ማይክሮሶፍት ኤክሴል ቤዚክ ቦርደርስ ራፕ ኤንድ መርጅ። በዚህ ስልጠና በማይክሮሶፍት ኤክሴል ላይ ቦርደሮችን እንዴት እንደምንሰራ፣ ቴክስቶችን እንዴት ራፕ እና መርጅ እንደምናደርግ እንመለከታለን። እዚህ ላይ እንደምንመለከተው ቀደም ብለን ካስገባነው ቴብል ላይ ተጨማሪ ነገሮችን አስገብተናል። ያስገባናቸው ነገሮች ምንድነው? እዚህ ጋር የሰዎች ሬቲንግ ወይንም ደረጃ አሰጣጥ አለ። ከ1 እስከ 3 ደረጃዎች ይሰጣሉ። እዚህ ጋር የሰዎቹ ገቢያቸው ገቢ አለ። በ3 አይነት ደረጃ ተዘርዝሯል። ስለዚህ እነዚህን ሶስቱን በአንድ የሚይዝ መግለጫ፣ እነዚህ ደግሞ 6ቶችን በአንድ የሚይዝ መግለጫ፣ ሁሉንም ደግሞ በአንድ መግለጫ ለማጠቃለል እዚህ ጋር በተመሳሳይ መልኩ መግለጫዎችን ጠቅለል ያሉ መግለጫዎችን ለመስጠት እንዲያስችለን ስለ ቦርደሮች እንመለከታለን። ቦርደሮች የምንላቸው ለምሳሌ እዚህ ጋር የተወሰኑትን ሴሎች መርጠን እዚህ ጋር ገብተን የታችኛው መስመር ቦርደር እንዲኖረው ከፈለግን ቦተም ቦርደር በምንለው ጊዜ ከታች ቦርደር ይኖረናል። አሁንም ይሄን ቦታ መርጠን በቀኝ በኩል ቦርደር ከፈለግን ራይት ቦርደር ብንለው በቀኝ በኩል ቦርደር ይመጣል። በተመሳሳይ መልኩ ከታች ከላይ በምንፈልገው በአራቱ መልኩ የትኛውም ሴል ላይ ሆነን ቦርደሮቹን ማስገባት እንችላለን። ሁሉንም ቦታዎች ቦርደር ማስገባት ከፈለግን ኦል ቦርደርስ ብንለው እንደምንመለከተው እያንዳንዷን ሴል ዙሪያዋን በቦርደር ይሸፍናታል። እንደምንመለከተው ምንም አይነት ቦርደር እንዳይኖር ከፈለግን ቦርደሮችን ማጥፋት ከፈለግን ኖ ቦርደር እንለዋለን። አሁንም ይህንን መርጠን በተለያዩ ላይን ታይፖች ቦርደሮችን ለማስገባት ለምሳሌ ቲክ አውትሳይድ ቦርደር የሚለውን ብንመርጠው ዙሪያውን ቲክ በሆነ ቦርደር ይሸፍነዋል። እንደዚህ እያደረግን የተለያዩ አይነት ቦርደር ታይፖችን መጠቀም እንችላለን። ለምሳሌ ቲክ ቦተም የሚለውን ብንለው ቲክ የሆነ የቦተም ቦርደር ያስገባልናል። ኦልሬዲ ስላስገባ ነው አይቀበለውም። በተመሳሳይ መልኩ እዚህ ጋር ቦተም ቶፕ የተለያዩ ቦርደሮችን ማስገባት እንችላለን። ሌላው ቦርደሮችን መሳል ከፈለግን ለምሳሌ በዚህ በጾታዎች ውስጥ ቦርደሮችን ብቻ ማስገባት ከፈለግን እዚህ ጋር እንደዚህ መስመሮችን ሌፍት በተን ተጭነን ድራግ እያደረግን መሳል እንችላለን። ቦርደሮችን ማስገባት እንችላለን። ወይም ደግሞ ክሊክ እያደረግን የምንፈልገው ቦታ ላይ ብቻ ቦርደሮችን ማስገባት እንችላለን። እንደምንመለከተው እንደዚህ እያደረግን የምንፈልገውን አይነት ቦርደር ማስገባት እንችላለን። ወይም ደግሞ የቦርደር ግሪዶችን በስኩዌር ግሪድ ቦርደሮችን ለማስገባት እዚህ ጋር ለምሳሌ መርጠን እንደዚህ ድራግ ብናደርገው እንደምንመለከተው በግሪድ ቦርደሮችን መሳል እንችላለን። ሌላው የሰራናቸውን ቦርደሮች ማጥፋት ከፈለግን ኢሬዝ ቦርደር የሚለውን መርጠን እዚህ ጋር ከመነሻ ጀምረን እንደዚህ የጎተትን ብናወርደው ሙሉ በሙሉ ቦርደሮቻችን ማጥፋት እንችላለን። ወይንም ደግሞ ከዚህ ውስጥ የተወሰኑትን ብቻ ማጥፋት ከፈለግን ለምሳሌ እዚህ ላይ ይሄኛውን መስመር ካልፈለግነው ይሄኛውን መስመር እናጠፋዋለን። እዚህ ጋር ቋሚዎችን የምንፈልጋቸውን ፖይንቶች ብቻ እየመረጠን ማጥፋት እንችላለን። እንደምንመለከተው እዚህ ጋር እየመረጠን የተወሰኑ ቦርደሮችን ብቻ እንደ ፍላጎታችን ማጥፋት እንችላለን። ነገር ግን ይህንን ሙሉ በሙሉ እናጥፋውና ነገር ግን ከሁሉም በተሻለ መልኩ ቦርደሮችን ለመስራት ከሁሉም በተሻለ መልኩ የሚመረጠው የመጨረሻው አማራጭ ነው። እዚህ ጋር የላይኖቻችንን ከለር መቀየር እንችላለን። ለምሳሌ ላይኖቻችን ቀይ እንዲሆኑ ከፈለግን ቀይ መስመር አድርገን እንደዚህ ቦርደር ማስገባት እንችላለን። የምንፈልገውን ላይን ከለር መስጠት እንችላለን። በተመሳሳይ መልኩ እዚህ ጋርም እንደዚህ የምንፈልገውን የላይን ከለር እየሰጠን መስራት እንችላለን። የላይን ስታይሎቻችን እዚህ ጋር ለምሳሌ የተመረጠው ደብል ላይን ነው። ሲንግል ላይን ማድረግ ከፈለግን ይህንን ደብል የነበረውን መርጠን በሲንግል ብናደርገው እንደምንመለከተው በተመረጠው ከለር በተመረጠው የላይን ታይፕ ይቀይርልናል ማለት ነው። በዚህ መንገድ ላይን ስታይሎችና ላይን ከለሮችን መቀየር እንችላለን። ይህንን ሙሉ በሙሉ እናጥፋውና
የኤስኬፕ ምልክትን ተጭነን ከዚህ ጀምረን ሁሉንም ሴሎቻችን እዚህ ጋር በዚህ መንገድ ሁሉንም ሴሎች እንመርጣለን። ቦርደር ማስገባት የምንፈልግባቸውን ሴሎች ከመረጥን በኋላ እዚህ ላይ መጠን ሞር ቦርደርስ የሚለውን ኦፕሽን እንጫናለን። እዚህ ጋር እንደምንመለከተው ለምሳሌ አውትላይን እንዲኖረው ከፈለግን የውጮችን ብቻ እንዲያሰምርልን ከፈለግን አውትላይን እንለዋለን። የውስጦችን እንዲያሰምርልን ከፈለግን ኢንሳይድ እንለዋለን። ምንም አይነት ቦርደር እንዳይኖር ከፈለግን ኖ እንለዋለን። እዚሁ ጋር አያይዘን ለምሳሌ የውጮችን የውጨኛው መስመሮችን በዚህ በሁለት በደብሉ አድርገን አውትላይን ካልን በኋላ እዚህ ጋር ቋሚዎችን በወፋፍራም መስመር ማስመር ከፈለግን እዚህ ጋር ቋሚዋ ላይ መጠን ክሊክ እናደርጋለን። እንደዚህ አግዳሚዎችን በቀጫጭን መስመር ማድረግ ከፈለግን እዚች ላይ መጠን ክሊክ እናደርጋለን። ወይም እዚህ ላይ የመጣን እያንዳንዷን መስመር በምንፈልገው መንገድ መምረጥ እንችላለን። ለምሳሌ ይሄንን ክሊክ አድርገን ማጥፋት እንችላለን። ይሄኛውን የውጩን ቦርደሩን ወፈር ያለ ማድረግ ከፈለግን በዚህ ጋር ይሄንን ላይን ታይፑን እየመረጥን ይሄኛውን በዚህ ማድረግ ከፈለግን ላይን ታይፑን እየመረጥን የምንፈልገውን አይነት የላይን ታይፕ እየመረጥን ቦርደሮቹን ማስገባት እንችላለን። ስንጨርስ እንደምንመለከተው ይሄንን ይመስላል። ነገር ግን እኛ የምንፈልገው በመጀመሪያ ሞር ቦርደርስ የሚለውን እንምረጥ። ዙሪያውን በዚህ በአውትላይን ያደርግልን። የውስጦችን በቀጫጭኑ በኢንሳይዱን በቀጫጭን መስመር እናደርግና ኦኬ እንለዋለን። እንደምንመለከተው በዚህ መንገድ የውጩን ቦርደሮች በዚህ መልኩ ለጊዜው እናቆየውና ቀጥለን ስለ ራፕና መርጅ እንመለከታለን። ለምሳሌ ይሄንን ጽሁፍ ከዚህ አንስተን እስከዚህ ድረስ በአንድ ወጥ በሆነ መንገድ እንዲገባ ከፈለግን ይሄንን ከዚህ አንስተን እስከዚህ ድረስ እንመርጥና እዚህ ጋር መርጅ ኤንድ ሴንተር የሚል አለ። እዚህ ጋር የመርጅ ኦፕሽኖች አሉ። ፖይንቶቹን እንዲካተት የምንፈልግባቸውን ፖይንቶች መጀመሪያ ቀደም ብለን እንዳለው እዚህ ጋር ድራግ አድርገን ከመረጥን በኋላ እዚህ ላይ ገብተን መርጅ ኤንድ ሴንተር የሚለውን ብንጫነው እንደምንመለከተው ይሄ ጽሁፍ ሴንተሩን ጠብቆ መርጅ ይሆንልናል። ቀደም ብለን ባየናቸው መንገዶች ይሄንን ቦታ እናስይዘዋለን። በዚህ መንገድ እናስቀምጠዋለን። እዚህ ጋር መጠን እንደምንመለከተው ይሄ ጽሁፍ ብዙ ጽሁፍ አለው። ነገር ግን አብዛኛው ጽሁፍ ተደብቋል። እንዲታይልን ራፕ ቴክስት እንለዋለን። እንደምንመለከተው ይሄ ሴል ቀድሞ መርጅ ስለተደረገ ይደብቀዋል። ነገር ግን ይሄንን አንዱ እንበለውና ይሄንን ቴክስት ራፕ ብንለው ይሄንን ለመመልከት እዚህ ጋር ተመልሰን መጠን ኢንካም ፐር መንዝ የሚለው ለምሳሌ በዚህ ሴል ውስጥ መግባት ያለበት ጽሁፍ ነው። ይሄንን ለማስገባት ራፕ ቴክስት ብንለው እንደምንመለከተው የሚፈልገውን ያህል ቦታ በራሱ አንቀሳቅሶ ይይዛል ማለት ነው። ስለዚህ በዚህ መንገድ ቴክስቶችን ራፕ እያደረግን የተደበቁት እንዲወጡ እንዲታዩ ማድረግ እንችላለን። ለምሳሌ አሁን ይሄንን ደብል ክሊክ ብናደርገው የሚፈልገውን ያህል ቦታ እንደዚህ አስፍቶ አስተካክሎ ይይዛል ማለት ነው። ይሄንን ካልፈለግን ባክ ብለን አንዱ ብለን እንመልሰዋለን። እንደዚህ ካደረግን በኋላ ቀደም ብለን እንዳልነው ይሄንን ቦታ መርጠን መርጅ ኤንድ ሴንተር እንለዋለን። ወይም ደግሞ መርጅ አክሮስ ማለት እንችላለን። መርጅ ሴል ማለት እንችላለን። ከሶስቱ አንዱ ይሄንን መርጅ ያደረግነውን አንመርጅ ማድረግ ከፈለግን ወይም መመለስ ከፈለግን አንመርጅ እንለዋለን። በዚህ መንገድ መመለስ እንችላለን። ነገር ግን በዚህ መንገድ መርጅ ኤንድ ሴንተር ብለን እዚህ ጋር አቀማመጡን በዚህ መንገድ እናስተካክለዋለን። ይህንን ካደረግን በኋላ በተመሳሳይ መልኩ እዚህ ጋር መጠን የምንፈልገውን መርጅ እንዲሆን የምንፈልጋቸውን ኤሪያዎች በሙሉ ከመረጥን በኋላ መርጅ ኤንድ ሴንተር እንለዋለን። በዚህ አጋጣሚ ማወቅ የሚገባን አንድ ነገር መርጅ በምናደርግ ጊዜ የሚጠብቀው የላይኛውን ላይ ያለውን ጽሁፍ ነው። ለምሳሌ እነዚህ ነገሮች በሙሉ መርጠን መርጅ ኤንድ ሴንተር ብንላቸው እዚህ ጋር መርጂንግ ሴልስ ኦንሊ ኪፕስ ዘ አፐር ሌፍት ቫሊዩ ኤንድ ዲስካርድስ አይዘር ቫሊዩስ ይላል። ያ ማለት እቺ የላይኛዋን ጽሁፍ ብቻ ይዞ ሌሎቹን በሙሉ ያጠፋቸዋል። ለምሳሌ ይሄን ኦኬ ብለን ብናየው
እዚህ ጋር የመጀመሪያ ላይ የነበረው ስም መርጅ ሆንና ሌሎቹ ሙሉ በሙሉ ይጠፋሉ። ነገር ግን እኛ ይሄንን አንፈልገውም፣ ይሄንን እንመልሰዋለን። ስለዚህ አሁን ያልነውን ነገር ታሳቢ ማድረግ ያስፈልጋል። እዚህ ጋር ቤዝ ኦፍ ኮምፓሪዝን የሚለውንም በተመሳሳይ መልኩ መርጅን ሴንተር እናደርጋለን። እዚህ ጋር ይሄንን መርጅን ሴንተር እናደርጋለን። እዚህ ጋር የኢንካም ሌቭላቸውንም በተመሳሳይ መልኩ መርጅን ሴንተር እናደርጋለን። ቨርቲካሊ ለምሳሌ እዚህ ጋር ናሽናሊቲያቸው የሁሉም ኢትዮጵያን ነው። እዚህ ጋር እንደዚህ አድርገን የሁሉንም ናሽናሊቲ ኢትዮጵያን ማለት እንችላለን። ወይም ደግሞ መርጅ ኤንድ ሴንተር ብለን ተመሳሳይ ስለሆነ የላይኛውን ቫልዩ ብቻ ኪፕ እንዲያደርግልን እዚህ ጋር እንደምንመለከተው በዚህ መልኩ አድርገን ሴንተር ላይ እንዲሆን አድርገን አላይመንቱን እንቀይረዋለን። የሌተሩን አቀማመጥ በዚህ ጋር ቀይረን እንደዚህ ማድረግ እንችላለን። በተመሳሳይ መልኩ እዚህ ጋም ያስገባናቸውን ቫልዩዎች እንደዚህ እያደረግን ማስተካከል እንችላለን። እዚህ ጋም መርጅን ሴንተር እያለን እዚህ ጋር የተወሰኑ መግለጫዎችን እናስገባለታለን። በዚህ መልኩ እነዚህን መግለጫዎች ካስገባን በኋላ የምንፈልገውን ቦርደር እንዲይዝ እናደርጋለን። ከዚህ ጋር አያይዘን ለምሳሌ እነዚህን ለመለየት ይህንን ፓርት ለመለየት ለምሳሌ ይሄንን መርጠን ከታች የተለየ መስመር ማስመር ከፈለግን በዚህ መንገድ ሞር ቦርደር ስንለውና ከታችኛው ቲክ የሆነ መስመር እንዲያሰምርልን እንደዚህ አድርገን መለየት እንችላለን። እዚህ ጋር አሁንም በድጋሚ እንመርጠውና የላይን ታይፓችንን እንመርጣለን። ሞር ቦርደር ስንለውና እዚህ ጋር የላይን ታይፓችን ላይ ገብተን እዚህ ጋር ቲክ እናደርግለታለን፣ እንመርጠዋለን። ኦኬ ስንለው እንደምንመለከተው ቲክ የሆነ ቦርደር መለያ መስመር እዚህ ጋር ያስቀምጥልናል። እነዚህን ሁለቱን ነገሮች ከሌሎቹ ለይተን ለማየት ከፈለግን እዚህ ጋር በዚህ መልኩ ለመለየት እንዲያስችለን አንዱን ሴል ከሌላኛው ሴል ለመለየት እንዲያስችለን በተመሳሳይ መልኩ ሞር ቦርደርስ የሚለው ላይ እንገባና እነዚህን ቲክ የሆኑ ላይኖችን እንመርጥለታለን። እዚህ ጋር እንደምንመለከተው በዚህ መልኩ እነዚህን መለየት እንችላለን። ፕሮፌሽኖቹን እያንዳንዱን ነገሮች እዚህ ጋር በተመሳሳይ መልኩ ለምሳሌ ቋሚዎቹን ቲክ በሆኑ መስመሮች እየለየን ኢዝሊ በእይታን ለመለየት በሚያስችለን መልኩ በዚህ መንገድ ቴብሎቻችን ማስተካከል እንችላለን። በዚህ መንገድ ቴብሎቻችንን በምንፈልገው መልኩ መርጠን ማስተካከል እንችላለን። የምንፈልገውን ቤዚክ የሆኑ ማስተካከያዎች መስጠት እንችላለን። እዚህ ጋር ባክግራውንድ ከለሮችን የምንፈልጋቸውን አይነት ከለሮች ስራችን ሞር አትራክት የሚያደርግ እንዲሆን በዚህ መንገድ የምንፈልገውን አይነት የባክግራውንድ ከለር እየሰጠን የተለያዩ ማስተካከያዎችን ለቴብሎቻችን መስራት ማስገባት እንችላለን። እንደምንመለከተው የተለያዩ አይነት ማስተካከያዎች የተለያዩ አይነት ባክግራውንዶችን እየሰጠን አፒራንሶቻችን የቴብሎቻችንን እይታ እንደምንመለከተው የተለያየ ገጽታ እንዲኖረው ማድረግ እንችላለን። መቀያየር ማስተካከል እንችላለን። ከዚሁ ጋር አያይዘን ለምሳሌ መጀመሪያ ክሬት ያደረግነው ሺት አለ። ከዚህኛው ሺት ወደዚህኛው ሺት ሽፍት አድርገን ስራችን በምንሰራ ጊዜ ሺቶችን መለየት ከፈለግን ስማቸውን መቀየር ከፈለግን እዚህ ጋር ሺቱ ላይ ራይት ክሊክ አድርገን እዚህ ጋር ሪኔም እንለዋለን። ሪኔም አድርገን ስሙን ከቀየርን በኋላ እዚህ ጋር አሁንም ራይት ክሊክ እናደርግና የታብ ከለሩን ይሄ ያለውን ከለር ምን አይነት ከለር እንዲሆን የምንፈልገውን ከለር መርጠን እዚህ ጋር የታብ ከለር እንሰጠዋለን። በተመሳሳይ መልኩ እዚህ ጋር የተለየ ስም ከሰጠን በኋላ ለፋይላችን የተለየ ስም ከሰጠነው በኋላ በድጋሚ የዚህኛውንም ከለር የምንፈልገውን አይነት ከለር መስጠት እንችላለን። ስንጨርስ ራይት ክሊክ አድርገን ባዶ ቦታ ላይ ራይት ክሊክ እያደረግን መውጣት እንችላለን። በዚህ መንገድ የተለያዩ ከለሮችን መስጠት እንችላለን ማለት ነው። በዚህ መንገድ
አዲስ ሴል የምናስገባ ከሆነ አዲስ ሴሎቹን ማስገባት እንችላለን። በዚህ መንገድ የሽቶቻችንን ስማቸውንና ከለራቸውን መቀየር እንችላለን። ቀድመን የሰራነውንም ነገር በዚህ መንገድ በሚያምር መልኩ ወይም በምንፈልገው መልኩ ኤክሴል ላይ አስተካክለን ማውጣት እንችላለን።